ቀለበቱን እንደያዘ ነው የሞተው። ጎጆ ሊቀልስ የኔ ጓድ ጓዴ ዛሬ በተፈጠረው ወንድማችን ቴድ ላይ የደረሰው በጣም ያሳዝናል ማለት
ግድንም መግድ ይላል። ይህት ለመናገር ቢሳውዲ መንግስት የግድንም መግድ ይላል። ጊዜም ለቅሶ ሰርቶላል። ያም ሲሞት ተደፋፍሎ ይቀራል። ይህም ሲሞት ተደፋፍሎ ይቀራል። የእነዚህ የሰዎች ዴምስ የተጻሃን ዴምስ ፍትህ ለግድንም መግድ ይላል። ፍትህ ለኢትዮጵያ ህዝብ፣ ፍትህ ለወገን።